mal dans tout qu'on a le Facebook live. Bande pour vous dire Hispana, l'Ethiopia Football Federation, le docteur Abide, le Sibar, Kassamto, Trump, le Woulin Lassina, le Zizou, le Tindak, le Arabe, le Zaman, le Zmoy, le Zikwa. Avec le Manana, le Salachu. Le Néba, le Koupé, le Soukou, le Ethiopia, le Yamini, le Zidam, le Mélas, le Fartou, le Wal. Alte, le Gaz, le Zizou, le Kahir, le Kahir, le Kahir, le Kahir, le Kahir, ለወደፊቱ ግን መደመር የሚለውን በቃል ብቻ ሳይሆን የኤርትራ ማይበረሰም መጨመር አለበት የሶማሌም መጨመር አለበት የዩጋንዳም ካለ መጨመር አለበት ዶክተር አብይ እንትኑ ቪዥኑ ለኢስት አፍሪካን በሙሉ ስለሆነ በዚህ አይነት ሰፋ አርገን ከዚህ የበለጠ ቅልጥ ያለ ሰልፍና ድጋም ማሳየት አለበት በዚህ በዚህ ተባብራለሁ መደመር ማለት ባንድራውንም እንደምራለን ህዝቡንም እንደምራለን የባህል ልብሱንም እንደምራለን ቋንቋንም እንደምራለን ሁላችንም እንደምራለን ሁላችንም አንድ ላይ ነው እናምረው ማለት ነው ይሄን ላሳስብ ወዳለሁ እኔ የካናዳ ዜግነት ያለኝ ሰው ነኝ ሁለት ፕራይም ሚኒስተሮች አሉኝ አንዱ ፕራይም ሚኒስተር አብይ ራሴው ሌላ ፕራይም ሚኒስተር ጀስቲን ትራዱ ሁለቱም እንመሳሰላሉ በምን በወጣትነታቸው ሌላስ በመልካምነታቸው ሌላስ ባሏቸው ልጆች ለቤተሰብ ያል ባሏቸው ፍቅር ሁሉም ልጆቻቸውን ያቀፉ ነበር ኢናጉሬሽናቸው ላይ የተገኙትና በዚህ እኔ በጣም ደስታ ይሰማኛል የኢትዮጵያ ፕራይም ሚኒስተር ለኔም ፕራይም ሚኒስተር ነው አይደለም እንዴ ዶክተር አብይ ለኛም ፕራይም ሚኒስተራችን ነው አይደለም ለዚህ ነው እንደደገፈው ብዙ ተብሏል እንግዲህ ካባ ጀምሮ ሌላው ማባ ነበሩ ሰዎችም የኢትዮጵያ ኮሚኒቲ በጣም ድንቅ የሆነ አነጋገር ነው ያሰማችሁ ይታችን ብዙ ተብሏል ስለሁለት ነገር ብቻ ዳግመንት ማለት መደመር የሚባል ቃል ካልተደገረ የዶክተር አብይ መልክ የለበትም ማለት ነው ስለዚህ እቺ መደመር ብዙ ሰውን ብላት እንደማታለን መደመር ማለት እንግዲህ እንደነገርኳችሁ እንዳልኩት በሁሉ ነገር መደመር ነው ፍቅር ነው ፍቅር ሌላው ፍቅር ነው ፍቅር በአማራትም ተምረናል አይደለም እንዴ ፍቅር ማለት ምን ማለት ነው ፍቅር ማለት የምወድህን ብቻ መውደድ አይደለም ያ ፍቅር አይደለም ያ የተፈጥሮ ነው አባት ልጁን እናት ልጇን ወንድምና እህት መዋደዱ መፋቀሩ ተፈጥሯዊ ነገር ነው የማይወዱንን መውደድ መቻል አለብን ስለዚህ አንድ ጠንካራ መልእክት ማሳየት ያለብን እንትን ማስተላለፍ የሚፈልገው የወያኔ አስተዳደር ለ7 አመታት ባደረሰብን በደል ሌሎች የትግራይ ተወላጆች መጎዳት አለባቸው እነሱንም ማፍቀር አለብን እነሱም ወገኖቻችን ናቸው ወያኔ አላማው ነው እንጂ ህዝቡ አይደለም አላማው ነው ኢትዮጵያን የበጠበጠው ኢትዮጵያን እንትን ለዚህ ደረጃ ላለፉት ኢትዮጵያን እስከመበታተን ያደረሳት የወያኔ አላማ ነው እንጂ ህዝቡ አይደለም ስለዚህ በእያላችሁበት የትግራይ ተወላጆችንም ይቀፏቸው ተደመሩ በላቸው سنደመር አንድ እንሆናለን سنደመር በፍቅር ነው አብረን እንኖረውና ይሄ እንዳይረሳ
ሌላው ስለ አንድነት ትርጉም ነው። ስለ አንድነት ትርጉም በሆነ በተገኛ አጋጣሚ ከሰዎች ጋር ስናወራ አንድነት እንላለን እንጂ አንድነቱ ምን አይነት ነው በሚለው ላይ ብዙዎቻችን አንድ ገልጽ ላይ አይደለንም። አንድነት ኢትዮጵያ እኮ የዛሬ 100 ዓመትም ነበረች፣ የዛሬ 50 ዓመትም ነበረች፣ የዛሬ 70 ዓመትም ነበረች፣ አሁንም አለች፣ ለወደፊትም ትኖራለች። ግን የኛ አንድነት እኛም የሁሉም ራሱን የሚፈልግበት ራሱን የሚያገኝበት ኢትዮጵያ መገንባቱ ላይ ነው። ስለዚህ ነው መተሳሰብ አለብን። የራሳችንን ስሜት ብቻ ማዳመጥ ሳይሆን የየብሔረሰቦችን የእያንዳንዱን ብሔረሰብና የእያንዳንዱ ኢትዮጵያዊ ዜጋ ስሜቱን ማዳመጥ አለብን። አንድ ሰው ዛሬ አንተ ያልደገፍከውን አሳብ ስለተናገረ ብቻ መገለል የለበትም። አብረን መስራት አለብን። አብረን ኢትዮጵያ የጋራ የሆነችን ኢትዮጵያ መገንባት አለብን። ስለዚህ የዛሬ 40 ዓመት ነው እኔ ያኔ ስለ ፖለቲካ እንኳን ስለ ራሴን ማላቅም ነበረ። ካሉት እንትኖች መረዳት የምንችለው በማንበብ በመስማት የምንችለው ልክ እንደ አሁኑ አይነት እድል ተፈጥሮ ነበረ። የኢትዮጵያ ምሁራን ከአውሮፓ ከአሜሪካ ወደ ሀገራቸው የሀገራችንን ለውጥ እንደግፋለን ብለው ሄደው ነበረ። ሁሉም ግን የየራሳቸው ዓላማ ይዘው ነው የሄዱት እና ፓርቲዎቹ ሁሉ የየራሳቸውን ዓላማ ይዘው ይሄ ያዋጣናል ብለው የየራሳቸውን እንትን እያዳመጡ ብቻ እርስ በርሳቸው ተቀራረሱ። ይሄ እንዳይደገም ሁላችንም የምንፈልጋትን ኢትዮጵያ ሁላችንም ኢትዮጵያ እናት ብለን የምንጠራትን ኢትዮጵያ ለመገንባት የሁላችንም ርብርቦች ይጠይቃል፣ የሁላችንም መረዳዳት ይጠይቃል። ይሄ ስናገር እኔ ስለ ኢትዮጵያ ስል እኔ ስለ ኦሮሞ ስል አትደንግጡ፣ አትረበሹ። ኦሮሞ የኢትዮጵያ አካል ነው። ኦሮሞ የኢትዮጵያ ግንድ ነው። ኦሮሞ የኢትዮጵያ ጠባቂ ነው። አትደንግጡ። አንድ ሰው ኦሮሞ አፋን ኦሮሞ ስለተናገረ ብቻ አገንጣይ ነው አስገንጣይ ነው የሚባለውን ነገር ሰርዙ። ካሁን በኋላ ኦሮሞ ተናጋሪው፣ አማርኛ ተናጋሪው፣ ትግርኛ ተናጋሪው የሁሉም እስከ ታች በደቡብ ውስጥ አሁን 46 ብሔር ብሔረሰቦች አሉ። የሁሉም መብት ካልተከበረ የአንድም ሰው አይከበርም። በዚህ ዓላማ ነው በዚህ ጽኑ እምነት ነው መራመድ ያለብን ነው የምለው። ከዚህ ውጭ ብዙ አልልም፣ ምክንያቱም ተብሎ አልቋል። ብዙ ነው የተናገሩትና አመሰግናለሁ። በመጨረሻ እዚህ ሀገር ማኪያቶ አለ እንዴ? ደብል ደብል ነው ያለው አይደለም? እና ያችን እንዳትረሷል። እሳቸው በማኪያቶ ገንብተው ነው $1 ያሉት። ደብል ደብል ግን እዚህ ስሞሏ ራሷ $1.55 ነው አይደለም? እሷን ነገር እንዳትረሱ። ሀገራችሁ እርዱ፣ አልሟት፣ እርዱ እላችኋለሁ። ተባረኩ።